ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች የሳቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን ምክትል ኢታማጆር ሹም ሌተናል ጀነራል አበባው ታደሰ ሳተናው የጁንታን ቡድን ለመያዝ መከላከያ ሰራዊትንና ባለቀይ መለዮ ልዩ ኃይል ኮማንዶን በመያዝ ጁንታው ወዳለበት ቋሻና የምድር ቤት ጦሩን ይዘው ግዳጅ ላይ መሆናቸው ተሰማ። ደብረጽዮን ወደ ደቡብ ሱዳን ተሰደዋል መባሉን ለሮይተርስ በላኩት መልእክት አስተባበሉ። የሌተናል ጀነራል ባጫ ደበሌ ልግስናና ሰባዊነት የተሞላበት ተግባር ጀነራሉ ምን ፈጸሙ? ታማኝ የጀነራሉን አስገራሚ ስራ አግኝቷል። እነዚህንና ሌሎች አጫጭር ዜናዎችንም ይዘናል። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም ምክትል ኢታማጆር ሹም ሌተናል ጀነራል አበባው ታደሰ ሳተናው የጁንታን ቡድን ለመያዝ መከላከያ ሰራዊትንና ባለቀይ መለዮ ልዩ ኃይል ኮማንዶን በመያዝ ጁንታው ወዳለበት ዋሻና የምድር ቤት ጦሩን ይዘው ግዳጅ ላይ መሆናቸው ተሰማ። ጁንታው ከነ ቤተሰቡ በሁለት ጉድጓድ ምሽግ ውስጥ እንዳለም ታውቋል። ትንታጉ ጀነራል አበባው በምዕራብ ግንባር ወደ ተኮምቢያ የወጣውን የኢትዮጵያ ወታደር አደራጅቶ አስታጥቆ ሽራሮን መጀመሪያ እኛ ምሽግ ቦታዎቹ እንግዲህ አጣቋቸውም በጣም ብዙ ምሽጎች አሉ። ነገ መሃሎ መጣቁ ከሆነ ነባድመን ነቢያራን እነዚህን ይዞ ሽራሮን ይቆጣጠር ጀነራል አበባው ምሽን ተሰጠው። ጀነራል በላይና ጀነራል መሰለ ኩመራን ከያዙ በኋላ አድጎሹን ይዘው ተከዜን ተሻግረው ሽራሮ ላይ ከጀነራል አበባው ኃይል ጋር እንዲቀላቀሉ ተደረገ። ሽራሮን ያዘው አበባው ነው፣ ሁመራን ያዘው በላይና መሰለ ናቸው። ይህ ኃይል ተደምሮ ነው ሽሬን ያዘው አክሱምን ያዘው። ጠቅላይ ሚኒስትር ዶክተር አብይ በፓርላማ ንግግራቸው ጁንታው ተሰብስቦ ከመቀሌ ወጥቶ ወደ ሀገረ ሰላም ደጋ ተንቤን መሸሹንና ትላንት ማታ በካምፖ የተፈጠረውን ውዝግብ ቁጭ ብለን ስንከታተል ነበር፣ እርምጃ መውሰድ ቢቻልም ሚስቶቻቸውና ልጆቻቸው እንዲሁም የታፈኑ የእኛ ሰራዊት አባላት ስለነበሩ ትተናቸዋል፣ ይሄ ምረት ግን ነገ አይደገምም ብለው ነበር። ሳተናው ጀነራል አበባው ከኤርትራ ጋር በነበረው ውጊያ ያንን ቀጠና በስም በዝርዝር የሚያውቀው ነው። እንዲሁም ግስላው ጀነራል ጌታቸው ዛላምበሳ አካባቢ ያንንም ከዛ በኋላ በነበረውም በዝርዝር የሚያውቅ በመሆኑ ጠላት ከሚያውቀው ያልተናነሰ ወይም የተሻለ እውቀት ይዘው ውጊያውን አንገት ቦታዎች፣ አስቸጋሪ ቦታዎች፣ ተራራ ቦታዎች በመለየት ለማካሄድ ተጠቅመንበታል። እዚህ ድል ቁርሱ ጀነራል ብርሃኑ ጁላ ሁለት ማዘዣ ጣቢያዎች ይዞ እጅግ የሚያስደምሙ 24 ሰዓት ከሲቹዌሽን ሩም የማይወጡ ጀግኖች ጀነራሎችን በመያዝ በኮማንድ ፖስት አጠቃላይ ሂደቱን ሲመራ ቆይቷል። ደብረጽዮን ወደ ደቡብ ሱዳን ተሰደዋል መባሉን አስተባበሉ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ወደ ደቡብ ሱዳን ተሰደዋል ተብሎ የተነገረው ዘገባ ሐሰት ነው በማለት መናገራቸውን ሮይተርስ ዘግቧል። ደብረጽዮን አሁንም በመቀሌ ከተማ አቅራቢያ ከመንግስት ኃይሎች ጋር እየተዋጋን ነው ብለዋል። የኢትዮጵያ የመከላከያ ሰራዊት ባለፈው ቅዳሜ መቀሌን ከተማ መቆጣጠሩን አስታውቋል። በወቅቱ ደብረጽዮን የመቀሌ ከተማን ለቀው መውጣታቸውን ለሮይተርስ በላኩት አጭር የጽሑፍ መልእክት አረጋግጠዋል። የህወሓቱ መሪ ደብረጽዮን ገብረ ሚካኤል ወደ ደቡብ ሱዳን ሸሽተዋል የሚሉ ዘገባዎች መውጣታቸውን ተከትሎ በሰጡት መልስ ከትግራይ ክልል አልወጣሁም ሲሉ ተናግረዋል። የጠቅላይ ሚኒስትሩ ቃል አቀባይ ብሌኔ ስዩም በበኩላቸው የፌዴራል መንግስት በጦርነቱ የተጎዱ አካባቢዎችን በማረጋጋት ስራ ላይ ተጠምዷል፣ ተበታትኖ ላለው ወንጀለኛ ንግግር መልስ መስጠት ጉዳያችን አይደለም ሲሉ ደብረጽዮን በመቀሌ አቅራቢያ ከመንግስት ኃይሎች ጋር ውጊያ ቀጥለናል ብለው መናገራቸውን ያጣጠሉበትን ሐሳብ ለሮይተርስ ተናግረዋል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ ደብረጽዮንን ጨምሮ ሌሎች የህወሓት ጽንፈኛ ቡድኖች ትላንት ማታ ሀገረ ሰላም እንደነበሩ ጠቅሰው እያንዳንዱ እንቅስቃሴያቸው ከነሱ ያልተሰወረ እንደሆነና የአየር ኃይል ድሮኖች 24 ሰዓት ክትትል እያደረጉ መሆኑንም ተናግረዋል። ሌተናል ጀነራል ባጫ ደበሌ የውጊያ ምንድስና ዋና መምሪያ አዛዥ እያሉ
ከለታት አንድ ቀን አዲስ አበባ ከሚኒሊክ ሆስፒታል ጀርባ ያለ ትምህርት ቤት ርዕሰ መምህር ወደ ቢራቸው ይመጣሉ። መምህሩ ፊት ላይ ጭንቀት ይነበባል። ፈራተባ ያለ ትምህርት ቤቱ አጥር ግቢ ምንም አይነት የውስጥ እንክብካቤ ተደርጎለት እንደማያውቅ በመናገር ህፃናቱ በአቧራ ምክንያት በለጋድሚያቸው ለአስም በሽታ እየተጋለጡ መሆኑን ይናገራሉ። እናም መምሪያው የበኩሉን ድርሻ እንዲያበረክትም ይጠይቃሉ። ጄኔራሉም ከመቀመጫቸው ተነስተው ተከተለኝ ብለው መኪናቸውን አስነስተው መምህሩን ትምህርት ቤቱን እንዲያሳየው ይጠይቃሉ። ትምህርት ቤቱንም ጎበኙ። ከሰዓት የምህንድስና ባለሙያችን ልከው ግቢው አስፋልት ለበሰ። ግንባታው ሲመረቅ ርዕሰ መምህሩ አለቀሰ። ህፃናት ጄኔራሉን አቅፈው አመሰገኑ። ጄኔራሉ ቀለል ያሉ ግን ደግሞ በሀገራቸው ላፍታም የማይደራደሩ ቆፍጣና ወታደር ናቸው። የራያ ግንባር አዛዡ ሌተናል ጄኔራል ባጫ ደበሌ አሁንም የጽንፈኛው የህወሓት ታጣቂ ቡድን ንብረታቸውን የዘረፈባቸውና ከቤት ንብረታቸው ተፈናቅለው በተለያዩ አካባቢዎች የሚገኙ ተጎጂዎችን የጎበኙ ሲሆን ድጋፍም ማበረከታቸው ተገልጿል። በራማና እዛ አካባቢ በነበረው ውጊያ ጀነራል ባጫ ነው ያደረጀው። ጀነራል ባጫ ሚሽን ወደ እንጥጮ ሜዳውን ወደ አድዋ ሜዳውን ቦታ መጀመሪያ ምሽጋችንን የሚያዝና ሽሬ ሲጠጋ ያኛው ኃይል አድዋ መቁረጥ ነው። በዛላምበሳ በኩል ያለውን ከመያዝ በፊት ነበልባሉ ጀነራል ባጫ የተሰጠው ሚሽን በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው። ለሱ ግን ይጠበቁ ኃይሎች አሉ። እንኳን ደስ አላችሁ ለላላችሁ ወዳለሁ። የዛሬው መግለጫ ሁለት መሰረታዊ ነገሮችን ነው ለነግራችሁ የፈለኩት። እንግዲህ አሁን የምንገኘው በማዕከላዊ ትግራይ ተራሮች ውስጥ ነው። በመንግስት እንደታወጀው የሶስተኛው ምዕራፍ መጨረሻው ምዕራፍ ነው የነበረው። በዚህ መሰረት በቀደምለት ነገው የተነጎዳ መቀሌ እንገባለን ብያችሁ ነበር። በዛ መሰረት ትላንትና መቀሌ ገብተናል። አባይ ሚዲያ ለጠቅላይ ሚኒስትር ዶክተር አብይ ንግግር ማስተባበያ ሰጠ። ሚዲያ አለው አባይ ሚዲያ የሚባል የደንነሹ መቋቋሚያ የግል ሚዲያው ነው። በመንግስት ሀብት ቤተ መንግስትም አስፈላጊ ቦታ የራስ ወታደሮች አሉ። ውጭ ሀገር ሄጄ መጣለው እንዳይባል አየሩ አይታመንም፣ ኤርፖርቱ አይታመንም። በእነዚህ ያለም ይተበቅም። ሰው ለራሱ ነጻነት ሳይኖረው ማሰብም አይችልም መከላከልም አይችልም። ይሄ የተከበረው ምክር ቤት መገንዘብ አለበት፣ ቀለል አድርጎ ማየት የለበትም። እስካሁን ያላነሳነውና አሁንም እናነሳው ቀጣይ የሚመጡ አመራሮችም ትምህርት እንዲወስዱ ተቋማትም ከዚህ አንጻር መታነስ ስላለባቸው የታለፈበትን ነገር የኢትዮጵያ ሕዝብ የማወቅ መብትም ስላለው ከዚህ በመነሳት ይሄ ነገር አያዋጣም፣ ኤስኤስአር እንስራ፣ የሴኩሪቲ ሰርቪስ ሪፎርም እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ ፋይናንሻል ኢንቴሊጀንስን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት ኦልሞስት የሉም፣ የግለሰብ የቤተሰብ ማህበሮች ናቸው። እውቀት የሌላቸው ብቃት የሌላቸው በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው። ከአባይ ሚዲያ አስተዳደር የተሰጠ አስቸኳይ መግለጫ። በዛሬው የህዝብ ተወካዮች ምክር ቤት ውይይት ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አባይ ሚዲያ የቀድሞ የደህንነቱ ሹም ያቋቋመው የግል ሚዲያ ነው የሚል ሀሳብ ተናግረዋል። ሚዲያችን አባይ ሚዲያ ከተመሰረተ ዓመታት የሞላው ሲሆን በተመሰረተበትም ወቅት የትግል ሚዲያ ሆኖ ለረጅም ዓመታት ሲያገለግል የቆየና ከለውጡ በኋላ ወደ ሀገር ቤት ተመልሶና በኢትዮጵያ ህገ መንግስት መሰረት የሚያስፈልገውን ህጋዊ መስመር ሁሉ ተከትሎ ህጋዊ ፍቃድ አውጥቶ እየተንቀሳቀሰ የሚገኝ ሚዲያ ነው። በቅርቡም ወደ ሳተላይት ቴሌቪዥን ለመምጣት ሂደቱን እያጠናቀቀ ይገኛል ያሉ ሲሆን እውነቱ ይህ ቢሆንም ንግግሩ ላይ የተፈጠረው ስህተት ነው ብለን ብናምንም በዛሬው የፓርላማ ንግግር የሚዲያችን ቤተሰቦችና ተመልካቾቻችን እንዲሁም ሰፊው ሀገር ወዳድ ህዝብ ዘንድ የፈጠረው ግርታ ቀላል ባለመሆኑ መረጃው ማስተባበያ እንዲሰጥበትና እውነተኛው መረጃ እንዲገለጽ በማክበር የጠቅላይ ሚኒስትሩን ቢሮ እንጠይቃለን ሲል አባይ ሚዲያ አቤቱታውን አሰምቷል። በመጨረሻም
ሱዳን በኢትዮጵያ ድንበር አካባቢ በርካታ ቁጥር ያለው የጦር መሳሪያ ያዘች። ሱዳን በኢትዮጵያ ድንበር በምትገኘው ከሰላ ግዛት አካባቢ በርካታ ቁጥር ያለው የጦር መሳሪያ መያዟን አስታውቃለች። ሱዳን በግዛቷ የተያዙት በርካታ የተለያዩ የጦር መሳሪያዎች ጠመንጃና የተለያዩ ከባድ የጦር መሳሪያዎች ጥይቶች ናቸው ተብሏል። ሀገሪቱ በጸጥታ ኃይሎች የጦር መሳሪያዎችን መያዝ የቻሉት ከኢትዮጵያ በትግራይ ክልል በኩል ወደ ሱዳን የሚያገናኘው ድንበር አካባቢ ሰሞኑን በተደረገ ድንገተኛ ፍተሻ መሆኑን የሱዳን ዜና አገልግሎትን ጠቅሶ አልጀዚራ ዘግቧል። ከሰላ ግዛት የሚገኘው የሱዳን የጸጥታ ኃይሎች አካባቢውን ሰላምና ደህንነት ለመጠበቅ እንዲሁም ህገወጥ የጦር መሳሪያዎችን ለመቆጣጠር ሁሌም በተጠንቀቅ እንደሚገኝ የግዛቱ የፖሊስ ዋና አዛዥ ሜጀር ጀነራል ካሊድ አውድቦሱፍ ተናግረዋል። የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስክንመለስ መልካም ቆይታ።